በአሜሪካን አክሰንት እያዳመጡ የመናገር ትምህርታችንን ዛሬ እንቀጥላለን። ሌሰን 43 ይሰኛል ይሄ ክላስ። አብርሃም እባላለሁ። እንግዶች ካላችሁ ሰብስክራይብ የምትል ቀይ ቁልፍ አለች፣ እሷን ዩቲዩብ ቻናል ላይ ሰብስክራይብ በማድረግ የኛ ቤተሰብ እንድትሆኑ ጠይቃለሁ። ምናልባት የተከታተላችሁት ክላስ ደግሞ ሌሎች እንዲደርስ ሌሎች እንዲያገኙት የምትፈልጉ ለሌሎች ሼር በማድረግ ደግሞ እንድታጋሯቸው እጠይቃለሁ። ሶ ሪፒት ኢች ወርድስ ሬጉላር ቨርብ የዛሬ የዚህ ክፍለ ጊዜ ርዕስ ይሆናል። እያንዳንዱን ቃላት መድገም ላይ ትኩረት ያደረገ ነው የሚሆነው ክላሳችን። ነገር ግን እያንዳንዱን ቃል መምህሩ ሲናገር ከመድገማችን በፊት ግን የምንደግመው ነገር ወይም የምንናገረው ነገር እያደመጥን የምንናገረው ነገር ትርጉሙ ምን ይመስላል የሚለውን ደግሞ ማወቅም አስፈላጊ ስለሆነ አጠር ያለ ዲስከሽን የምናደርግ ይሆናል ማለት ነው። ሶ ሬጉላር ቨርብ። ሬጉላር ቨርብ ማለት ከዚህ በፊት በተደጋጋሚ አንስቼዋለሁ፣ ከሲምፕል ፕሬዘንት ወደ ሲምፕል ፓስት ቨርቦች ሲቀየሩ በስተመጨረሻቸው ዲ ወይም ኢዲን ይጨምራሉ። ዲ ወይም ኢዲን በስተመጨረሻቸው የሚጨምሩ ቨርቦች እነሱ በሙሉ ሬጉላር ቨርብ በመባል እንደሚጠሩ ተመልክተናል። ለምሳሌ እዚህ መጀመሪያ ላይ የተጻፈውን ብትመለከቱ ዌይት የሚል ግስ ተጽፎ እንመለከታለን። ይሄ ዌይት የሚባለው ግስ ወደ ሲምፕል ፓስት ሲቀየር ዌይትድ ስለሚሆን ኦኬ፣ በስተመጨረሻው ኢዲን ስለሚጨምር እሱ ሬጉላር ቨርብ በመባል ይጠራል። ዳውት የሚል ደግሞ እዚህ በሁለተኛው በቢጫ የጻፍኩበት ጋር ዳውት የሚል ቃል ተጽፎ ትመለከታላችሁ። ኦኬ፣ እሱ ደግሞ ወደ ሲምፕል ፓስት ለመቀየር ወደ ቪቱ ለመቀየር ኢዲ ስለሚጨምር እሱም ደግሞ ሬጉላር ቨርብ በመባል ይጠራል። ኦርደር የሚባል አለ፣ ኦርደርድ፣ እሱም ደግሞ ሬጉላር ቨርብ በመባል ይጠራል። እንግዲህ በርካታ የሬጉላር ቨርብ አይነቶች አሉ። ጥቂቶቹን ወይም ደግሞ ሶስቱን የሬጉላር ቨርብ አይነቶች በንግግራችን ስንናገር በደንብ በተፈታ መልኩ መናገር እንድንችል ዛሬ ዲስከስ አድርገን ከዛ በኋላ መምህሩ ሲናገር እንድትናገሩ የምናደርግ ይሆናል ማለት ነው። ሶ እንግዲህ ቱ ዌይት ማለት ምን ማለት ነው? ይቺ ማሰምርባት መጀመሪያ ላይ ዌይት የምትለው ግስ ትርጉሟ ምን ማለት ነው የሚለውን ደግሞ ማወቅ አስፈላጊ ነው። ቱ ዌይት የሚለው እዚህ ጫፍ ላይ ያለችው ግስ ትርጉሟ መጠበቅ ማለት ነው። ኦኬ ሶ ሂ ፕሮሚስድ ቱ ዌይት ለመጠበቅ ቃል ገብቶ ነበር። ኦኬ ለምንድን ነው ፕሮሚስድ የምትለዋ? ይችኛዋ ቪ ቱ ስለሆነ ፓስትን የሚያሳይ ስለሆነ አሁን የተከናወነን ነገር ሳይሆን ከአሁን በስተኋላ ያለውን የተከናወነን ነገር የሚያሳይ ስለሆነ ሂ ፕሮሚስድ ቱ ዌይት ለመጠበቅ ቃል ገብቶ ነበር። ዌይት ፕሊስ ዌይት እባክህ ጠብቅ። አይ አም ዌይቲንግ ፎር ኢት እየጠበቅኩ ነው። ኢት ኢዝ ዌይትድ እየጠበቀ ነው። ኢት ዋዝ ዌይትድ ይጠበቅ ነበር። ኦኬ ለምሳሌ ውድድሩ ሊሆን ይችላል፣ ሩጫው ሊሆን ይችላል። ኦኬ ኢት ዊል ቢ ዌይትድ ይጠበቃል። ኦራይት ከዛ በስተቀኝ በኩል እዚህ ጋር በቢጫ ወደ ተጻፈው ነው በቀጥታ የምናልፈው ቦታ እንዲበቃ በሚል በዚህ አይነት ሁኔታ ዘርዝሬ ጽፌዋለሁ። በቴሌቪዥን የምትከታተሉ በላፕቶፕ በኮምፒውተር የምትከታተሉ በደንብ ይታያችኋል። በስልክ የምትከታተሉ ትንሽ ጽሑፉ ሰብሰብ ሊል ይችላል፣ ግን የበለጠ እያዳመጣችሁ ደግሞ ንግግሩን መለማመድ የምትችሉ ይሆናል። ሶ አይ ዌይት እጠብቃለሁ፣ ሂ ዌይትስ ይጠብቃል፣ ሺ ዌይትስ ትጠብቃለች፣ ኢት ዌይትስ ይጠበቃል፣ ዩ ዌይት ትጠብቃለህ። ኦኬ ዊ ዌይት እንጠብቃለን፣ ዘይ ዌይት ይጠብቃሉ። ኦኬ ግሱ ትርጉሙ አንድ አይነት ሲሆን ትርጉሙ ትንሽ የጊዜ ቫሪሽን የሚፈጥረው ሳብጀክቶቹ የተለያዩ ስለሆኑ ነው። አይ ሲሆን፣ ሂ ሲሆን፣ ሺ ሲሆን፣ ኢት ሲሆን፣ ዩ ሲሆን፣ ዊ ሲሆን፣ ዘይ ሲሆን ሳብጀክቶቹ ወይም ደግሞ ያረፍተ ነገሩ ባለቤት ሲለወጡ ብዙ ቁጥርን ነጠላ ቁጥርን ሊያሳይ በሚችል አይነት መልኩ የቨርቡ ወይም ደግሞ የግሱ ትርጉም ይቀየራል ማለት ነው። ሶ አይ ዌይትድ ኦኬ አይ ዌይትድ ሲል አንድ ሰው ምን እያለ ነው? እየጠበቅኩ ነበር እያለ ነው። ሂ ዌይትድ እየጠበቀ ነበር፣ ሺ ዌይትድ እየጠበቀች ነበር፣ ኢት ዌይትድ
እየተጠበቀ ነበር you waited እየተጠበቀ ነበር okay we waited እየተጠበቀን ነበር they waited እየተጠበቁ ነበር okay then በሶስተኛ ደረጃ ደግሞ ይሄ will wait okay የ simple future form እንደሆነ ተመልክተናል okay I will wait እጠብቃለሁ he will wait ይጠብቃል she will wait ትጠብቃለች it will wait ይጠብቃል okay you will wait ትጠብቃለህ ጥያቄ ሊሆን ይችላል okay we will wait እንጠብቃለን they will wait ይጠብቃሉ to doubt doubt የሚለው ቃል መጠራጠር ማለት ነው he promised not to doubt ላለመጠራጠር ቃል ገብቶ ነበር doubt please don't doubt እባክህ አትጠራጠር እባክሽ አትጠራጠሪ እባካችሁ አትጠራጠሩ ለማለት ነው okay so please don't doubt doubting I am doubting it እየተጠራጠርኩ ነው doubted it is doubted እየተጠረጠረ ነው okay it was doubted እየተጠረጠረ ነበር it will be doubted ይጠረጠራል okay I doubt ጥርጣሬ አለኝ he doubts ጥርጣሬ አለው she doubts ጥርጣሬ አላት it doubts okay ይጠረጠራል you doubt ትጠረጥራለህ we doubt እንጠረጥራለን they doubt ይጠረጥራሉ okay then I doubted ተጠራጥሬ ነበር he doubted okay ተጠራጥሮ ነበር she doubted ተጠራጥራ ነበር it doubted ተጠርጥሮ ነበር you doubted ተጠራጥረህ ነበር okay ወይም ተጠራጥረህ ነበር እንደ ጥያቄም ይሆናል we doubted ተጠራጥረን ነበር they doubted ተጠራጥረው ነበር I will doubt እጠራጠራለሁ he will doubt ይጠራጠራል she will doubt ትጠራጠራለች okay it will doubt ይጠረጠራል you will doubt ትጠራጠራለህ okay we will doubt እንጠራጠራለን they will doubt ይጠራጠራሉ ሌላው የመጨረሻው ግስ የመጨረሻው ሬጉላር ግስ በዚህ ክላስሩም ውስጥ የምናየው ኦርደር የሚለው ይሆናል okay then to order order ማለት ማዘዝ ትዛዝ ማለት ነው then he promised to order okay he promised to order ሲል አንድ ሰው ምን ለማለት ነው ለማዘዝ ቃል ገብቷል okay he promised to order ለማዘዝ ቃል ገብቷል okay then order please order እባክሽ ዘዚ እባካችሁ ዘዙ ordering I am ordering አዘዣለሁ it is ordered okay ታዟል it was ordered ታዞ ነበር it will be ordered ይታዘዛል okay I order አዘዣለሁ he orders አዟል she orders አዛለች it orders ታዟል you order አዘዝ we order አዘናል they order አዘዋል I ordered አዝዤ ነበር he ordered አዞ ነበር she ordered አዛ ነበር it ordered ታዞ ነበር you ordered አዘ ነበር we ordered አዘን ነበር they ordered አዘው ነበር okay okay the last one is I will order አዝዣለሁ he will order ያዛል she will order ታዛለች it will order ይታዘዛል you will order ታዛለህ we will order እናዛለን they will order ያዛሉ እንግዲህ ይሄን ይመስላል okay አሁን ወደ ልምምድ እናልፋለን ያዳመጣችሁ ወደምትናገሩበት ልምምድ እናልፋለን በደንብ ጥርት ያረጋችሁ ስትናገሩ ከዚህ በፊት እንደነገርኳችሁ የምትናገሩበት አካባቢ ድምጻችሁ ሲወጣ የማይረብሽ ከሆነ በተቻላችሁ መጠን ድምጻችሁን ወጣ ያረጋችሁ ለመለማመድ ብትጥሩ መልካም ነው የሚሆነው ድምጽ ወጣ ሲል ጥሩ ነው ኦኬ የምትናገሩትም ነገር የተሰማ ይሆናል እንደገና ደግሞ ኮንፊደንሳችሁም ያድጋል ማለት ነው በቀጥታ ሁን ያዳመጣችሁ በደንብ የምትናገሩበት ለመምድ ለመጀመር ተዘጋጁ 1 2 3 ጀምሩ to wait he promised to wait wait please wait waiting I am waiting for it. Waited. It is waited. It was waited. It will be waited.
I wait. He waits. She waits. It waits. You wait. We wait. They wait. I waited. He waited. She waited. It waited. You waited. We waited. They waited. I will wait. He will wait. She will wait. It will wait. You will wait. We will wait. They will wait. To doubt. He promised not to doubt. Doubt. Please don't doubt. Doubting. I am doubting it. Doubted. It is doubted. It was doubted. It will be doubted. I doubt. He doubts. She doubts. It doubts. You doubt. We doubt. They doubt. I doubted. He doubted. She doubted. It doubted. You doubted. We doubted. They doubted. I will doubt. He will doubt. She will doubt. It will doubt. You will doubt. We will doubt. They will doubt. To order. He promised to order. Order. Please order. Ordering. I am ordering. Ordered. It is ordered. It was ordered. It will be ordered. I order. He orders. She orders. It orders. You order. We order. They order. I ordered. He ordered. She ordered. It ordered. You ordered. We ordered. They ordered. I will order. He will order. She will order. It will order. You will order. We will order. They will order.
እያዳመጡ መናገር ኦኬ ዋናው የዚህ ክላስ ትኩረት እያዳመጡ መናገርን ለማዳበር ነው ሶ ቱ ዌት ሲል መምህሩ ልክ እሱ የተናገረውን ነገር ታዳምጡና ከዛ እናንተ ቱ ዌት ሂ ፕሮሚስድ ቱ ዌት ሂ ፕሮሚስድ ቱ ዌት አሁን እንደገና አንዴ እንደግመዋለን ተዘጋጁ 1 2 3 ጀምሩ ቱ ዌት ሂ ፕሮሚስድ ቱ ዌት Wait. Please wait. Waiting. I am waiting for it. Waited. It is waited. It was waited. It will be waited. I wait. He waits. She waits. It waits. You wait. We wait. They wait. I waited. He waited. She waited. It waited. You waited. We waited. They waited. I will wait. He will wait. She will wait. It will wait. You will wait. We will wait. They will wait. To doubt. He promised not to doubt. Doubt. Please don't doubt. Doubting. I am doubting it. Doubted. It is doubted. It was doubted. It will be doubted. I doubt. He doubts. She doubts. It doubts. You doubt. We doubt. They doubt. I doubted. He doubted. She doubted. It doubted. You doubted. We doubted. They doubted. I will doubt. He will doubt. She will doubt. It will doubt. You will doubt. We will doubt. They will doubt. To order. He promised to order. Order. Please order. Ordering. I am ordering. Ordered. It is ordered. It was ordered. It will be ordered. I order. He orders. She orders.
It orders. You order. We order. They order. I ordered. He ordered. She ordered. It ordered. You ordered. We ordered. They ordered. I will order. He will order. She will order. It will order. You will order. We will order. They will order. በአሜሪካ አክሰንት የመናገር ትምህርት ሌሰን 43 ይህንን ይመስል ነበር። እንግዲህ በሌላ ክላስ እስከምንገናኝ እግዚአብሔር ፍቃዱ ይሁን። በእያላችሁበት ሰላም ሁኑ። አብራችሁ የቆየሁት አብርሃም ነኝ። ክላሱን ላይክ እና ሼር በማድረግ ደግሞ ሌሎች ብታደርሱ፣ ሐሳብ ካላችሁ ደግሞ ኮሜንቱ ላይ ብትገልጹልኝ፣ አስተያየት ካላችሁ መጥቼ ማነበው ይሆናል። መልካም ቀዳሚና ሁዲ ሁንላችሁ። እኔ ተሰናበትኩ። ቻው።